እናንተን እንዲባርኩ እንዲያስተምሩ የእርሱ የአምላካችን ቅዱስ ፈቃድ ይሆንልን። ዛሬ በቤተ ክርስቲያናችን ቅድስት ተብሎ ይጠራል። ሁለተኛው የአብይ ጾም ሳምንት ነው። የባለፈው ዘወረደ ይባላል። ያሁኑ ሁለተኛው የአብይ ጾም ሳምንት ደግሞ ቅድስት ተብሎ ይጠራል። ዘወረደ የወረደ ማለት ነው። ከሰማየ ሰማያት የወረደውን አምላክ ለምን እንደወረደ የተማርንበት ያንን የምንዘክርበት ሳምንት ነበር። ያው ባለፈው ሳምንት እንደ ተማራችሁት ተስፋ አደርጋለሁ። በዛሬው ዕለት ደግሞ ያው ዛሬ ቅድስት ነው። ስለ ቅድስት እንማማራለን። ቅድስት በዚህ ሳምንት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት አርአያ ይሆን ዘንድ ስለ ጾማት፣ ስለዚች ታላቅ ጾም አብይ ጾም ለን ስለምንጣ የሚታሰብበት ዕለት ነው። አንደኛው ቅድስት ለሚለው ቅድስት፣ ቅዱስ ሲባል የተለየ ማለት ነው። ያው ቅድስት የተለየች፣ ቅዱስ በወንድ አንቀጽ፣ ቅድስት በሴት አንቀጽ። ከሰባቱ አጽዋማት የአብይ ጾም ልዩ ነው። አብይም ተብሏል። ትልቁ ጾም ነው። አብይ እግዚአብሔር የጾመው ጾም ስለሆነ አብይ እግዚአብሔር የጾመው ለምን? እግዚአብሔር ኢየሱስ ክርስቶስ መጾም ለምን አስፈልገው? ስለ ሁለት አበይት ምክንያቶች። አንደኛው ለድህነተ ዓለም ነው። ድህነተ ዓለም ስንል የሰው ልጅን ድህነት የሚያመለክት ነው። ስለ ሰው ልጅ ድህነት በመብል ምክንያት የተነሳ ወደ ሰው ልጅ ሕይወት ውስጥ የገባውን ኃጢአት ከሰው ልጅ ሕይወት ውስጥ ለማውጣት ነው። በሰው ልጅ ላይ ነግሶ የነበረ ፍዳ፣ መርገም፣ ይሄ ሁሉ ወደ ሰው ልጅ ሕይወት የገባው በመብል ምክንያት ነው። እፀ በለስን ምክንያት በማድረግ ነው ሰይጣን በሰው ልጅ ሕይወት ላይ የነገሰው፣ ሞት በሰው ልጅ ሕይወት ላይ የነገሰው። የሰው ልጅ ዘላለማዊ ጸጋውን ክብሩን ያጣው ባህሪው የጎሰቆለው። ስለዚህ የአምላክ ወደዚች ምድር መምጣት ሰው መሆን ዋናው ዓላማ የሰው ልጅ ያጣውን ዘላለማዊ ሕይወቱን ለመመለስ የተገፈፈውን ጸጋውን መልሶ ሊያለብሰው ክብሩን ሊመልስለት በአጠቃላይ ወደ ቀደመ ቦታው ክብሩ ወደ ከፍ ወዳለ ልዕልና የሰው ልጅን ያመጣው ያደርሰው ዘንድ አምላካዊ ጉዞ አድርጎ መጥቷል። አምላካዊ ጉዞ አድርጎ የመጣው አምላክ ለሰው ልጅ ምሳሌም ሆነ አብነትም ሆነ እርሱን እንዲመስል የዘላለም ሕይወት ባለቤት እንዲሆን እሱን መምሰል አለበት። እሱን የምንመስልበትን መንገድ
አሳየ። በትምህርት ብቻ አይደለም፣ በቃል ትምህርት ብቻ ሳይሆን በተግባር እየፈጸመ ጾሙ ለእሱ ምንም የሚሰጠው ጥቅም የለም። ቅድም እንዳልነው እኛን ለመጥቀም ነው፣ እሱን ከመጥቀም በታች ነው። እኛን ግን የዘላለማዊ ሕይወት ድህነት ባለቤት አድርጎናል። ለካሳ ለቤዛ ዓለም የተጾመን ጾም ነው፣ የካሳ ጾም ተብሎም ይጠራል። አብነቱ ምሳሌነቱ ደግሞ እኛ እሱን የምንመስለው አንድም በጾም መሆኑን በተግባር አሳይቶናል። ስለዚህ ይህችን ጾም አብይ ጾም ቅድስት በሚል የተለየች ጾም ናትና በዚህ ሳምንት ትታሰባለች። ለምን ጾሙ የጀመረው ባለፈው ሳምንት አልነበረም ወይ? ታዲያ የመጀመሪያው ሳምንት ለምን ቅድስት ተብሎ አልተጀመረም የሚል ጥያቄ ሊመጣ ይችላል። ጌታ የጾመው ስንት ቀን ነው? ስንት ቀን ጾመ? 40 ቀን ነው የጾመው። እኛ ስንት ቀን ነው የምንጾመው? 55 ቀን። እሱ 40 ቀን ከጾመ እኛ ለምንድን ነው 55 ቀን የምንጾመው? አንዳንድ ሰዎች ይጠይቃሉ። ክርስቶስን አብነት አድርገን ነው የምንጾመው ካላችሁ፣ እሱ የጾመው እኮ 40 ቀን ነው። እናንተ ለምን 55 ቀን ትጾማላችሁ? ከየት አመጣችሁት 55ቱን ቀን? ለዚህ መጽሐፍ ቅዱሳዊ አይደለም ብሎ የሚጠይቁ አሉ። አዎ ትክክል ነው። ክርስቶስ አምላካችን መድኃኒታችን የጾመው 40 ቀን ነው። ቅድስት ቤተክርስቲያናችን ጌታ የጾመውን 40ውን ቀን እኛም እንድንጾም ለማድረግ በቤተ ክርስቲያን ቀኖና መሰረት ሰንበት አይጾምም። ሰንበት አይጾምም። አይጾምም ሲባል እስከ ዛሬ ድረስ እኛ እኮ እየጾምን ነው ይበላል እንዴ ብላችሁ የጾም ምግብ ወይም የፍስክ የሆነ ምግብ እንድትመገቡ አይደለም። አይጾምም ሲባል ጾም ማለት ለተወሰነ ወቅት ከጥሉላት ወይም ደግሞ የእንስሳት ተዋጽኦ ከሆኑት መለየት መራቅ ብቻ አይደለም። እስከተወሰነ ሰዓት ድረስ እንጾማለን አይደል? ያው እስከ 3 PM ድረስ ቅዳሴውን በዛ ሰዓት ነው የሚያልቀው። አብይ ጾም አንዳንዶቹ ፀሐይ እስክታጠቀልል ድረስ ሁሉ የሚጾምበትም ሁኔታ አለ። አክፍሎትም አለ። ስለዚህ ሳይበላ ረጅም ሰዓት የሚቆይ መሆኑን ይህ መገንዘብ አለብን። ጾም ሲባል ከጥሩላት ብቻ መከከል አይደለም። ቅዳሜና እሁድ ግን በጾም መዋል የለብንም። በጾም እንድንውል ቤተክርስቲያን አልፈቀደችም። ቅዳሜን ልጹም ብሎ የሚጾም እሁድን ልጹም ብሎ የሚጾም ካለ ያ በተለይ አንድ መርቅያን የሚባል መናፍቅ ነበረ። ቅዳሜ መጾም አለበት ብሎ ቅዳሜ የጾም ቀን አድርጎ ነበርና አባቶቻችን አውግዘውታል። ቅዳሜን ወይም ሰንበትን ልጹም የሚል የመርቅያን ልቡና አያስታብይት በማለት ቅዳሜ ወይም እሁድን በጾም የሚውል ሰው ካለ እሱ የተረገመ የተወገዘ መሆኑ አስቀምጠውልናል። ስለዚህ ቅዳሜና እሁድ የጾም ቀናት አይደሉም ማለት ነው። አባቶቻችን እናቶቻችን እንደው ሰንበትን ላለመሻር ብለው ከቤት ወጥተው ርቀው በሚሄዱበት ጊዜ እንኳን አፈር ይልሳሉ ሰንበትን እንዳለሽር ብለው ማለት ነው።
ስለዚህ ግላሌና እሁድ የጾም ቀናት አይደሉም ማለት ነው። እንዴት ነው? የጾም ቀናት ካልሆኑ በእነዚህ 55 ቀናት ውስጥ ያሉት ግላሌና እሁዶችን ስቆጥራቸው 15 ይሆናሉ። ከ55ቱ ስንት እንቀንሳለን ማለት ነው? 15ቱን እንቀንሳለን። 15ቱ እነማን ናቸው? ግላሌና እሁድ ናቸው፣ የማይጾምባቸው ቀናት። ስለዚህ ትክክለኛ የጾማችን ቀናት 15ቱ ሰንበታት ሲነሱ 40 ይሆናል። ይህንን ለማምጣት አባቶቻችን ለአብይ ጾም መግቢያና መደምደሚያ ሰሩለት። የአብይ ጾም መግቢያ ያለፈው ሳምንት ምን ነው ማለት ነው? መግቢያው በጾም እንግዲህ አንድ ታላቅ የሆነ ነገር ለመቀበል መጀመሪያ ምን ይኖራል ማለት ነው? ዋዜማ አይደለ መግቢያ? ልክ ለደገኛይቱ፣ ለታላቂቱ፣ ለቅድስቲቱ ጾም ጌታ ለጾማት ለእዚያ መግቢያ አድርገው የመጀመሪያውን ሳምንት ጾመ እርቃን ኤራክሊስ የተባለ የባዛንታይን አገር ንጉሥ የነበረ እነሆ ፋርሶች የክርስቶስን መስቀል ማርከው ወስደው ነበር እና ክርስቲያኖች ተዋግቶ ከፋርሳውያን የጌታን መስቀል ጌታ የተሰቀለበትን ያን መስቀል ፋርሶች ማርከው የወሰዱትን እንዲያስመልስላቸው ጠየቁት። እሱም ይህንን ጥሪ ተቀብሎ ፋርስ ዶዘምቶ ፋርሳውያንን ድል አድርጎ የክርስቶስን መስቀል መልሶ እንግዲህ ኢየሩሳሌም ይኖር አድርጓል። ስለዚህ ለእሱ መታሰቢያ ብለው ልክ ከአብይ ጾም መግቢያ ለአብይ ጾም መግቢያ የእሱ መታሰቢያ ለምን ጾም አደረጉ? ሌላ መታሰቢያ አይኖርም ነበር ወይ የሚል ጥያቄ ቢነሳ ሐዋርያት ሰውን የገደለ ሕይወቱን ሙሉ ይጹም ብለዋል። እኔ ዘምቼ ያንን የክርስቶስን መስቀል መልሼ ከማረኩት መምጣት እችላለሁ፣ ግን ይህንን እንዴት አደርጋለሁ? ቸል ሰው ገድዬ ነው። አይ እንደም ይሄ ለቅዱስ የተደረገ ነው፣ ቅዱስ ዘመቻ ነው። በዚህም ላይ ደግሞ የአንድ ሰው እድሜ ግፋቢል 70 ዓመት ነው። እያንዳንዳችን ተከፋፍለን 55 ቀን እንጾምልሃለን፣ 55 ቀን እንጾምልሃለን ብለው ስለነበረ በዚያ ምክንያት የተነሳ ልክ ይህንን መስቀሉን ማርኮ በመጣበት ጊዜ ለእሱ 55 ቀን ጾም ዘውነት ነበረ። የኢትዮጵያ ቤተክርስቲያን ጊዜ ምረታ ናትረሳም። ሌሎቹ ደግተውታል። ምናልባት ግሪኮች መጀመሪያውን ሳምንት ነጩ ሳምንት ብለው ያከብሩታል፣ አብይ ጾም እንደመቀበያ ብለው ስጋ የበሉበትን ነጩ ሳምንት ያሉት አይሁን ለዚህን ስለሚበሉበት ነው፣ ለመቀበያ ነው። በቃ ሰውነታችንን እንደዛ ለጾ የምናዘጋጅበት ነው ብለው በዛ ነጩ ሳምንት ብለው ያው ጾሙን ይጀምሩበታል። እኛ ደግሞ ጾመ ሕርቃል ለሕርቃል አስቀድሞ 55 ቀን ጾምናል ተብሎ ነበረ። ያንን ለአብይ ጾም ምን ሆነ ማለት ነው? መግቢያ ሆነ። ስለዚህ የመጀመሪያው ሳምንት ጾመ ሕርቃል ተብሎ ይጠራል። ያለፈው ጾም ነው ጾመ ሕርቃል፣ የአብይ ጾም መግቢያ ነው። ግን እንደ መግቢያና እንደ መደምደሚያ የሚሆኑትም የአብይ ጾም አካል ተደርገው ነው የተወሰዱት። መደምደሚያው ደግሞ የመጨረሻው ሳምንት ምንድን ነው የሚባለው? ሕማማት፣ ሰሞነ ሕማማት አይደለ? እሱ ደግሞ መደምደሚያው ማለት ነው። እና
መግቢያውና መደምደሚያው ያሉትን ሁለቱ ሳምንታት የተጨመሩበት ምክንያት ለምንድን ነው ብለናል? ለምን የአብይ ጾም መግቢያ መደምደሚያ ተደረገለት? ምስጢሩ ምንድን ነው ብለናል? ምስጢሩ ምንድን ነው? መጀመሪያ የሰጠ ነው ጌታ ስንት ቀን ነው የጾመው? 40 ቀን ለማምጣት እኮ ነው። እነዚህ ተጨማሪ ቀናት ባይኖሩ ኖሮ ልክ ከዛሬው ወይም ከሰኞ ጀምረ ብንጾም ከሆሳዕና እስከ ሆሳዕና ድረስ ባለው እንግዲህ ሕማማትን ሳይጨምር 40 ቀን ብቻ ንጹም ቢባል በ40 ቀን ውስጥ ያሉት ቅዳሜና እሁዶች በሚቀነሱበት ጊዜ የጾማችን ቀን ምን ያህል ይሆናል ማለት ነው? በጣም ይቀንሳል ማለት ነው። እንደዚያ እንዳይሆን ትክክል አላቀን እንዲመጣ አባቶቻችን የሰሩት ምንድን ነው ማለት ነው? ስሌት ነው፣ ቀመር ነው። ቀመሩን ምክንያት አለው። የመጀመሪያው መግቢያ ጾመ ሕርቃል፣ የመጨረሻው መደምደሚያ ሰሞነ ሕማማት። ሕማማቱ መከራው ስለኛ የተቀበለው ያ የሚታሰብበት የሕማማት ሳምንት ብለው ደግሞ ያናደረጉ። ስለዚህ ይቺ እሁድ ቅድስት ተብላ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾማት ጾም አርባ ጾም መታሰቢያ እንድትሆን የተደረገችበት ምክንያቱ ለዚህ ነው። ዛሬ ሁለተኛው ሳምንት ቅድስት ተብሎ የተሰየመው። ሌላው ዕለተ ሰንበት የምትታሰብበት ዕለት ነው። ዕለተ ሰንበት ሰንበት ማለት በኦሪቱ ሰንበት ኦሪት የትኛዋ ቀን ናት? ቀዳሚት ቀዳሚት ነች አይደል? ቀዳሚት ሰንበት ስሟ ራሱ አንድ ነገር ይጠቁማል አይደል? ቀዳሚት ማለት ምን ማለት ነው? መጀመሪያ አዎ፣ የመጀመሪያዋ ማለት ነው አይደል? የቀደመችው ማለት ነው። የቀደመችው ሲል የቀደመችው ምን? ሰንበት። የቀደመችው ሰንበት። የቀደመችው ሰንበት ካለ ሁለተኛ ሰንበት አለች ማለት ነው። ሁለተኛዋ ሰንበት ማናት? እሁድ ነች። ከጌታ ልደት በፊት የነበረችው ወይም ጌታ ያረፈባት ቀን የሰው ልጅም ዕረፍተ ሥጋ አድርጉባት ተብሎ የተነገረው ለቀዳሚት ሰንበት ነው። ሰባተኛዋ ቀን ይላታል። ሰባተኛዋ ቀን ማናት? ብዙ ሰው እሁድ ይመስለዋል። ሰባተኛ ቀን ሰባተኛ እሁድ የመጀመሪያው ቀን ነው። አዳም ላደረገ እሁድ የመጀመሪያ ቀን ነው። ፍጥረትን መፍጠር የጀመረው በመቼ ቀን ነው? በዕለተ እሁድ ነው። ከእሁድ ጀመረ ፍጥረቱን ፈጥሮ ያጠናቀቀበትና እረፍት ያደረገባት ቀን ቀዳሚት ናት። ስለዚህ ቀዳሚት ሰንበት ብለን እኛ የምንጠራት የመጀመሪያዋ ሰንበት በመሆኗ ነው። እሁድ ለምንድን ነው እንደ ሰንበት የተቆጠረችው? ሰንበተ ክርስቲያን ማለት ለምንላት እንዳሉ ቅዳሚትም ሰንበተ ኦሪት ወይም ሰንበተ አይሁድ ብሎ የሚጠራለን። በግድ አይሁድ ሰንበታቸው ዛሬ ቢሆን አይሁድ የሚያከብሩት ቅዳሚትም ብቻ ማለት ነው። በዚህ ቀን በቅዳሚት ቀን ምንም አይነት እንቅስቃሴ አያደርጉበትም። ሰንበተ አይሁድ ተብላም ትጠራለች። እኛ ቀዳሚት ሰንበት ሰንበተ ኦሪት ብለን ነው የምንጠራት። ኦሪት ለአይሁድ ብቻ ሳይሆን ኦሪትን ለተቀበሉ ሁሉ ያቺ ሰንበት ናት። እኛም ደግሞ ሕገ ኦሪትን ተቀብለን የነበርን ሕዝቦች ነን። አሁንም ኦሪትንና ሐዲስን አዋህደን የያዝነን። ስለዚህ ኢትዮጵያ ቤተክርስቲያን ቀዳሚትን ቀዳሚት ሰንበት ብላ ስታከብር
እሁድ ደግሞ ሰንበተ ክርስቲያን ብላ አከበረች። እሁድ ምንድን ነው? የክርስቲያን ሰንበት የተባለች ለቀዳሚት ምንም አጠያያቂ ነገር ስለሌለ እሁድ ላይ ነው መሆን የለበትም ብለው የሚከራከሩ አሉ። ሰንበት ቅዳሜ ብቻ ነች፣ እሁድ ለምን ሰንበት ሆነች? እሁድ ሰንበት የሆነችበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅን ለማዳን አምላካዊ ጉዞ ባደረገ ጊዜ የተጸነሰባት ዕለት ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ትጸንሻለሽ ብሎ ያበሰራት በዕለተ እሁድ ነው። ይኩነኒ በከመ ትቤለኒ ብላ እንደ ቃልህ ይሁንልኝ ይደረግልኝ ብላ በተቀበለች ጊዜ አካላዊ ቃል በማህፀኗ ተቀረጸ። ስለዚህ ያቺ ዕለት የተጸነሰባት ዕለተ እሁድ ነች። ፍጥረትን መፍጠር በጀመረባት ቀን ነው የሰው ልጅን እንደገና በአዲስ ተፈጥሮ መፍጠር የጀመረባት። በአዲስ ተፈጥሮ እኮ ነው የሰው ልጅ እንደገና የተፈጠረው አይደለ? በኢየሱስ ክርስቶስ አዲስ ሰው፣ አዲስ ሰውነት፣ አዲስ ተፈጥሮ አግኝተናል በእርሱ። ስለዚህ ቀድሞ ፍጥረትን በፈጠረባት ዕለት እነሆ ፍጥረቱን አሳድፎ የነበረ ባህሪውን በገዛ ስህተቱ አጎስቁሎ የነበረው የሰው ልጅን እንደገና ባህሪውን አድሶ ፍጥረቱን አዲስ አድርጎ በአዲስ ተፈጥሮ ይፈጥረው ዘንድ የተጸነሰባት ዕለት ዕለተ እሁድ ናት። አንድ በሉ፣ ይችን ዕለት የክርስቲያኖች ሰንበት ወይም ደግሞ እንደ ቅዱስ ዮሐንስ ፍቁረ እግዚእ ሐዋርያ አነጋገር የጌታ ቀን በዮሐንስ ራእይ ላይ ምዕራፍ አንድ ላይ በጌታ ቀን እኔ በመንፈስ ነበርኩ ይላል እና የጌታ ቀን ብሎ የሚጠራት ይችን ዕለተ እሁድ ነው። የጌታ ቀን የተባለችበትን ምክንያት ነው እየገለጽን ያለ ነው። ተጸንሶባታል። ሁለተኛው ደግሞ በዚች ዕለት ተነስቶባታል አይደል? ከሙታን ተለይቶ የተነሳው በዕለተ እሁድ ነው። ሌላም ደግሞ አብይ ክስተት አለ። በዚች ቀን የተፈጸመ የመንፈስ ቅዱስ ጸጋ ለሐዋርያት የወረደው መንፈስ ቅዱስ የወረደባት ቀን ዕለተ እሁድ ናት። በዕለተ እሁድ ነው መንፈስ ቅዱስ በሐዋርያት ላይ ያደረባቸው። እንዲሁም ወደፊት ይመጣባታል ተብሎ የሚታመነው እዚች በዕለተ እሁድ። ስለዚህ እሁድ ከዕለታት ሁሉ የከበረች የገነነች ሆነች። ሰንበተ ኦሪት አስቀድሞ ከዕለታት ሁሉ መርጦ አርፎባት ነበረ፣ እረፉባት ነው ያለው። ሰንበተ ክርስቲያን እሁድ ግን ለሰዎች ልጆች ሕይወት የታደረባት የሰው ልጅ የታደሰባት በአዲስ ተፈጥሮ የተፈጠረባት ለወደፊትም ለዘላለም ሕያው ሆኖ የሚኖርባት ዕለት ናት። ምን ማለት ነው? ሌሎቹ ዕለታት ሁሉ አይኖሩ ማለት ነው ከእሁድ በስተቀር። ምክንያቱም ጌታም የሚመጣው በዕለተ እሁድ ነው። ሁል ጊዜ ያው በቃ እሱን እያመሰገን የምንኖርባት ከሰማያት ወይም ሰማይና ምድር ያልፋሉ ይላል። ይህ ሰማይ ምድር ያልፋል፣ መንግስተ ሰማያት አታልፍም። በመንግስተ ሰማያት ለዘላለም የሰው ልጅ ሕያው ሆኖ ይኖራል። በዚች ቀን ጌታ ይመጣል። በዚች ቀን ጸጋውን በረከቱን ለሰዎች ልጆች ያደላል። የሰው ልጅም የዘላለም ሕይወት አግኝቶባት የሚኖርባት ስለሆነች ዕለቲቱ ቅድስት ተሰኝታለች። እግዚአብሔር አምላካችን ሳምንቱ የበረከት ሳምንት